subscribe, reboot you. Reboot you. Jazakallah. Evet. Andit naçu aman no way. Salam no ndo want a good day lay. Betam wasan good day no daguragi kullilnet good day lay no. Yemennaworo malet no. Letwosene deqa bezza zura letwosene deqa mawrat fellegalloñ. Mennagagar tinish selemiyasfelleg malet no. Yeguragi kullil mohon adellem agar mohon yichilal igabawal. Igabawal. Gel ekilinet iyaki yemitayiqo sewoch beguragi zone ust eminoru maabaresab kifloch al qabina alle weleni alle maareqo alle mesqan alle lelochim lelochim maabaresab kifloch al yekilinetu tiyaqi yetetayeqe ballebet agatami ust enezan maabaresabochin wordu yanagaraachaw akal alle way kemengistim yihun yenin nege kemiyastababuru sewoch betam qallal neger kunum የጉራጌ ክልልን መሆንን ማስተበቅ ይቻላል መጠየቅም ይቻላል ማስከበርም ይቻላል ህገ መንግስታዊ መብት ነው ገነ በዙራው ውስጥ ያሉ የማህበረሰብ ክፍሎችን ያናገራቸው ሰው አለ ወይ እነዚያ የማህበረሰብ ክፍሎችን የጠየቃቸው ፍላጎታቸው ጉራጌ ክልል ቢሆን ይሄንን ነገር እናገኛለን በክላስተር ውስጥ ብንደራጀው ይሄንን ነገር ልናጣ እንችላለን ብሎ ማህበረሰቡ ላይ ወርዶ የሰራ ሰው አለ ቀበናን ሰርስቦ ያናገረዋል ወይ ወለኔ ሰርስቦ ያናገረዋል ወይ ማረቆን ሰርስቦ ያናገረው ኃይል አለ ወይ ከዞኑ መስተዳደር ጀምሮ ማለት ነው እዚህ ነገር ላይ ስሩ መቀራረብ ላይ ስሩ መጓተት ላይ አትስሩ አትዳረቁም ደሞ እዚህ ነገር ላይ ነው መስራት ያለብን ህዝብ ላይ ከሰራ እኔ አሁን አንድ ኢንፎርሜሽን አለኝ ፌዴሬሽን ምክር ቤት ላይ የተነጋገሩበት ያለው ኢንፎርሜሽን አለኝ እኔ አሁን ያ ኢንፎርሜሽን ምንድነው የሚለው ጣም ይሞቃል ቆይ እንዴ ቆይ ቢላሰ የፌዴሬሽን ምክር ቤት ውሳኔ ምንድነው ሪፈረንደም በዚህ ድምጽ ይሳተበት የሚባል ነገር ኦልሬዲ ተወስኗል እዚህ ወስንበት የተባለ አሁን ትላንትና ከትላንት ወደ በየወረዳዎች ኮሚኒኬሽን ጽህፈት ቤት አማካኝነት የሚሰጡ ነገሮች ከሰማችሁ ነገራቶች ወዴት እየሄዱ እንደሆነ ያሳውቃል ምልክትም ነው ወደ ህዝቡ ነው የሚወርደው ህዝቡ ነው ያንን ነገር የሚያጸድቀው ማለት ነው በጉራጌ ዞን ክልል ሲጠይቅ በስሩ ያቀፋቸው የማህበረሰብ ክፍሎች አሉ እነዛን የማህበረሰብ ክፍሎችን ይዞ ክልል መሆን ይችላል በጣም መሆን ይችላል እነዛ ማህበረሰቦችም ግን ክልልነት በአክቲቪዝም ውስጥ ያሉ ያላቸው ወጣቶችም ክልልነት የምጠይቁ ማለት ነው የሃይማኖትም አባቶች ሽማግሌዎችም በየወረዳው ያሉ ምሁራኖችን ወጣቶችን የማህበረሰብ ክፍሉን ሰብስባችሁ አናግራችኋል ወይ ይህንን ነገር መስራት ለምንድነው የከበዳችሁ ይህንን ነገር ለምንድነው የማትሰሩት ይህ ነገር ከተደረገ ቀላል ነው በማህበረሰብ ውስጥ ያሉ የሚጠየቁ ጥያቄዎች ሊመለሱበት የሚችልበት ሁኔታ እንዳለ አቅጣጫ አስቀምጣችሁ ኢትዮጵያ ውስጥ የምትኖሩ ሰዎች ይህንን ማድረግ እንዲጠቅም ያከታችኋል ቀበናውን መሰርሰብ ማረቆውን መሰርሰብ ወለኔውን ሰርስባችሁ ሌሎችም ማህበር መስቃኑንም ሰርስባችሁ ይህንን ነገር በዚህ ነገር ዙሪያ በክልልነት ዙሪያ ላይ ማነጋገር እንዴት ይሳናችኋል እዚህ ነገር ላይ መስራት እንዴት ተሳናችሁ ፌስቡክ ላይ ብቻ ነገር የክልልነት ጥያቄ ፌስቡክ ላይ ብቻ ለምንድን ነው የሚጠየቀው ህዝቡ ላይ ለምን አይሰራበትም ተገፍተናል የሚል ማህበረሰብ ክፍል አለ ይህ አይዋሽም እኮ የሚዋሸ ነገር አይደለም የሚደበቅም ነገር አይደለም ግን የሚጠየቀው ጥያቄ ውጤት
ውጤት እንዲያመጣ ከተፈለገ በዞን ውስጥ ያሉ ማህበረሰብ ክፍሎች ላይ መስራት ያስፈልጋል። እዛ ላይ ስሩ። እዛ ላይ ስሩ። እኔ ከማረቆ ያሉ ሰዎችን ማናግራለሁ፣ ከቀበና ያሉ ሰዎችን ማናግራለሁ፣ ኮሎኒ ያሉ ሰዎችን ማናግራለሁ። ስሜታቸውን አውቃለሁ፣ እረዳለሁ። መስካኑም ጋር ያለው ነገር ስሜታቸውን አውቃለሁ፣ እረዳለሁ። ጉራጌ ክልል ከመሆኑ ጋር ችግር ያለባቸው አይመስለኝ፣ ችግር ያለባቸው አይመስለኝም። ችግሩ እነዛን የማህበረሰብ ክፍሎችን ያቀፈ አደረጃጀት ይዛችሁ እነዛን የማህበረሰብ ክፍሎችን እናንተ ክልል ብንሆን ይሄን ልንጠቀም እንችላለን፣ ይሄን ልናገኝ እንችላለን የሚል ነገር በማህበረሰብ ውስጥ ሀሳቡን ህዝቡ ላይ እስካላሰረጻችሁት ጊዜ ድረስ የፌዴሬሽን ምክር ቤት ህዝባዊ ውሳኔ በሚያስወስንበት ጊዜ ይህ ጥያቄ ፌል ሊያደርግ ይችላል። ምክንያቱም የህዝብ ጥያቄ ስለሆነ ህዝብ ስለሚወስንበት ማለት ነው። በዚህ ነገር ላይ ስሩ። ለምን እንደሚከብዳችሁ አላውቅም። ባለፈው ወንድሜ ሚስማህ ከድር የፍቅር ያሸንፋል ማህበር ፕሬዝዳንት ማለት ነው፣ መስራቹ ምስ ነው፣ በጣም የማከብረው የምወደው ወንድሜ ነው። በዚህ ዙሪያ ላይ በደንብ አውርተናል፣ በደንብ ተነጋግረንበታል። እኔ አሁን እየነገርኳችሁ ባንስ ባለው ሀሳብ ላይ ከሱ ጋር ስናወራ፣ አዎ ትክክል፣ መሰራት አለበት የቀሬና ማረቆ ወለኔ ማህበር የሚል ሀሳብ ይዞ አምጥቶ ፌስቡክ ላይ አንሸራሽሮታል። እዛ ኢንቦክስ ማነው ኮሜንት ቦክሱ ላይ የተሰጠውን ፊድባክ ብቻ ተመልከት፣ ሌላው ነገር ተው አልኩት። መጓተቱ ያለው ከመፈለግና ካለመፈለግ አንጻር አይመስለኝም። ማህበረሰቡ ላይ የተሰራ ነገር የለም። ማህበረሰቡ ላይ መሰራት መቻል አለበት። ጉራጌ ክልል ቢሆን ማንም ይጠቀማል እንጂ የሚጎዳ አይመስለኝም። እዛ ነገር ላይ መሰራት መቻል አለበት። ህዝቡን ማነጋገር መቻል አለባቸው። የፌዴሬሽን ምክር ቤቱ የወሰነው ውሳኔ ህዝቡ ላይ ወርዶ ሪፈረንደም ልክ እንደ ሲዳማ ክልል ሆኖ ይቀጥል ወይስ ራሱን ከደቡብ ክልል ጋር አብሮ ይቀጥል ወይስ ራሱን በራሱን ያስተዳድር የሚለው ጥያቄ በህዝብ ድምፅ ሲወሰን የተወሰነው አይነት ውሳኔ ጉራጌ ዞን ውስጥም ይወሰናል። ያ ውሳኔ ሲወሰን ህዝብ ሊወስነው የሚችለው ውሳኔ ምንድን ነው የሚለው ነገር ማወቅ ያስፈልጋል። የህዝብን ስሜት መረዳት ያስፈልጋል። ህዝብን ማማከር፣ ህዝብን ማነጋገር መቻል ያስፈልጋል። ነህ ይህ አያስኬድም። እኛ እንዲህ ነን ብሎ የሚያምን ማህበረሰብ አለ እዚህ አካባቢ። ወለኔ ነኝ የሚል ራሴን በራሴ ማስተዳደር ከዚህ በፊት ጠይቀው የነበሩ ጥያቄዎች አሉ። ያንንም ጥያቄ አሁን እንዲከበርልኝ ይፈልጋለሁ ይላል። ቀሬና የሚጠይቀው ጥያቄ አለ፣ ማረቆ የሚጠይቀው ጥያቄ አለ። እነዚህ ጥያቄዎች በክልልነት ማዕቀፍ ውስጥ እንዴት ሊመለሱ ይችላል? የፖለቲካ ሰዎች ሊመልሱት የሚገባ ጥያቄ ነው። ይህንን የክልል ጥያቄ የሚጠይቁ ሰዎች ሊመልሱት የሚገባ ጥያቄ ነው። ማህበረሰቡን አሰባስቦ በዚህ ነገር ላይ ሊያወያዩት ሊያናግሩት የሚገባ ጉዳይ ነው መሆን መቻል ያለበት። ሌላው እየተጠየቀ ያለው ጥያቄ እስካሁን ድረስ ሰላማዊ ነው፣ ደስ ይላል። እስከ መጨረሻውም ጊዜ ድረስ ሰላማዊ መሆን መቻል አለበት። ትናንትና ወንድሜ በላኩ መላኩ ቢረዳ በላይ ቪዲዮ አንዳንድ መረጃ ሲሰጥ ነበር። ጉራጌ አጠቃላይ ጀነራል ማህበረሰብ አንደር ጉራጌ ዞን አድሚኒስትሬሽን ውስጥ የሚኖሩ የማህበረሰብ ክፍሎች በየትኛውም ቦታ ላይ ከየትኛውም ማህበረሰብ ጋር ተጋብተው ተዋልደው ተዛምደው ማህበረሰቡን መስለው የሚኖሩበትን ማህበረሰብ ባህሉን አክብረው ቋንቋውን አክብረው በመላው ዓለም በሰላማዊነት ፍጹም የተመሰከረለት የማህበረሰብ ክፍል ነው። በጉራጌ ዞን የሚኖሩ ማህበረሰብ ክፍሎች ኢንጀነራል ሁሉም ኢትዮጵያዊ እንደዛን አይነት ባህሪ እንዳለው ይሰማኛል። አሁን እየተጠየቀው ጥያቄ ያለው ጥያቄ ሰላማዊ ነው። ከአሁን በኋላም ጥያቄው ሰላማዊ ሆኖ መቀጠል መቻል አለባቸው።
በአከባሪያችን ላይ በእኛ አከባሪ ጉራጌ በሚባለው አከባሪ የሰው ልጅ በጣም ከባድ ነገር ነው። በጉራጌ አከባሪ ማንም ይሁን ማን በዛ ማህበረሰብ ውስጥ ተወልዶ ያደገ አማራም ሊሆን ይችላል፣ ትግሬም ሊሆን ይችላል፣ ማን የትኛውም የማህበረሰብ ክፍል ያፈራው ሰው ሊሆን ይችላል። እዛ አከባቢ ወልዶ ካንሰር ሲያድግን መግደል የሚባለው ነገር ይፈራል። ፍየል መግደል ይፈራል። በመኪና ፍየል ከገደለ ሰባት ቤቱ ድረስ ተቆጥሮ በቤተሰባችሁ ውስጥ ከዚህ በፊት እንደዚህ አይነት ጥፋት የፈጸመ ሰው ነበር ወይ ተብሎ የደም ካሳም በስነ ስርዓት የሚያወጣ የማህበረሰብ ክፍል ነው። በአከባቢያችን አሁንም አጓጉል መስዋዕትነቶች መከፈል የለባቸውም። ልክ 2018-19 አካባቢ ነውጡ እንደመጣ ሰሞን የተከፈለው አይነት መስዋዕት በወልቂጤ ዙሪያ የተፈጸመው አይነት ድርጊት በማስቃንና ማረቆ አካባቢ በሌሎችም ቦታ ላይ እየተፈጸሙ ያሉ መገፋፋቶች አሁንም የጥያቄ ጋራ ከመጠየቅ ጋራ ተያይዞ አጓጉል ዋጋ እንዳያስከፍለን ነገራቶች ወደ አልሆነ አቅጣጫ እንደሄዱ መቆጣጠር የሚያስፈልጋል። እኔ በገባኝ ልክ እኔ በተረዳሁት ልክ ሁሉንም ማህበረሰቦችን ያቀፈ ህዝባዊ የሆነ በህዝብ የሚመራ በመንግስት ሳይሆን በህዝብ የሚመራ በቀበናም በማረቆም በመስቃንም አንደር ጉራጌ ዞን ባሉ አድሚኒስትሬሽን ስር የሚተዳደሩ የማህበረሰብ ክፍሎች የተውጣጣ የጋራ ምክር ቤት ህዝባዊ ምክር ቤት ቢቋቋምና ይህ ጥያቄ በዛ ምክር ቤት ውስጥ ተመክሮበት ተዘክሮበት በእያንዳንዱ ነገር ተነጋግሮበት ቢጠየቅ ውጤት ያመጣል። በእርግጠኝነት የመስቃን ወረዳ በመስቃን ወረዳ የእንሰኒ ወረዳ ኮሚኒኬሽን ጽህፈት ቤት ትናንትና ያወጣውን አይተናል። ኮክር ገደባ ነው ጉታዘር ወለን ያወጣው አይተናል። የቀቤና ወረዳ ኮሚኒኬሽን ጽህፈት ቤት ያወጣውን አይተናል። ሌሎችም እንደዚህ እንደዚህ ነገር የዞኑ ምክር ቤትም የፑሽ አለበት፣ የዞኑ መስተዳደርም ግፊት አለበት፣ ከክልሉ መንግስት ግፊት አለበት፣ ከፌዴራል መንግስትም ግፊት አለበት። እነዛን ነገሮች ባላንስ አድርጎ ይዞ ሊጓዝ የሚችለው ይህንን ነገር ይህንን ጥያቄ ሊያስከብር የሚችለው ህዝባዊ የሆነ ከእያንዳንዱ የማህበረሰብ ክፍል የተውጣጣ የወጣትም የሽማግሌም የምሁራንም ምክር ቤት ተቋቁሞ በዛ ምክር ቤት ውስጥ ነገራቶች ተመክሮና ተዘክሮ ቢጠየቅበት ውጤታማ ይሆናል። ያ ምክር ቤት እንዲቋቋም ስሩ። ለጊዜው ለዚህ ጥያቄ ብቻ አይደለም፣ በማህበረሰብ ውስጥ ማንኛውም አይነት ጥያቄ ሲኖር በዛ ምክር ቤት ውስጥ እንዲፈታ ሊደረግ የሚችልበትን አቅጣጫ ማስቀመጥ ይቻላል። ለምን መካከል ላይ መምጣት እንደፈራችሁት አይዶን አይገባኝም። ለምንድን ነው ወደ መሃል መምጣት የምትፈሩት? ክልል እንሆን አላችሁ፣ ችግር የለውም አማክሩን ጠይቁን እያለ ነው ያ ማህበረሰብ። አይደለንም ብሎ እያለ ያለው ማህበረሰብ ያናገረን የለም። እኔ ጠይቅ ተረድቻለሁ። አሁን በሆነ ጉዳይ ላይ ግሩፖች አሉ በሆነ ጉዳይ ላይ የሚማከሩ የሚዘክሩ፣ እንዴት ብንሆን ይሻላል፣ እንዴት ብናደርግ ይሻላል የሚል እዛ ግሩፕ ውስጥ እንዴት ብንደራጅ ነው፣ በየትኛው አስተላለፍ ውስጥ ራሳችን ብናስገባ ነው የሆነን ህዝብ የጠየቀውን ጥያቄ ተመላሽነት ሊያገኝ የሚችለው የሚል ሀሳብ እኔ በግል አቅርቤያለሁ። ያገኙት ፊድባክ አለ። ህዝቡን ወጣ ማመጠየቅ ለምንድን ነው? ምን አለ ከሆነኔም ከቀሬናውም ከማረቁም ከመስቃኑም ከየትኛውም የማህበረሰብ ክፍል በዛ አካባቢ የሚኖሩ የማህበረሰብ ክፍሎች ወጣቶችን ሁለት ሁለት ሽማግሌዎች ሁለት ምሁራን ይዛችሁ የሆነበት ቦታ ተሰብስባችሁ በዛ ነገር ላይ መክራችሁ ለዛ ነገር መሆን እኛ እናግዛለን፣ አቅማችን በቻለው ልክ እናግዛለን። ያ ነገር ማድረግ ለምን ተሳናችሁ? በእንደዚህ በመገፋፋትና አይ እኛ ያለው ነው የሚሆነው በማለት ውጤት ሊገኝ ይችላል ወይ? ማህበረሰቡን ለምንድን ነው የማታማክሩት? አይደለንም የራሳችን ነገር እንደዚህ ነገር ሊኖረን ይገባል የሚሉ የሚጠየቁ ጥያቄዎች አሉ። እነዛ ጥያቄዎች ሚኒማይዝ አድርጎ ወደ መካከለኛ አቅጣጫ አምጥቶ ነገራቶች ሊስተካከሉ የሚችሉበትን አቅጣጫ ቀርጾና ተማክሮና ተነግሮ ወደ አንድ አቅጣጫ ማምጣት ለምንድን ነው የማይቻለው? ይቻላል፣ ጊዜም አለ። አሁን አምጡት።
ሰሩበት በዚህ ጉዳይ ላይ ምንም ችግር የለውም። የቀበሌ ከቀበሌና ማቃቸው አብሮ አደጎች እኔ ከቀበሌ እንኳን ጉራጌውም ከያንደ ካላደቁት የማህበረሰብ ክፍል የለም። የጉራጌና ቀበሌና ጥያቄ ነው ለይቻለሁ። የቀበሌና የሆነን ጥያቄ ለይቻለሁ። የማረቆ መስቃኑም በዛ አካባቢ ማረቆ የሚባል አለ፣ መስቃን የሚባል አለ፣ ወለኔ የሚባል አለ፣ ቀቤና የሚባል አለ፣ ጉራጌ የሚባል አለ። እያንዳንዱ ማንነቶችን የሚያስተሳስር ሐሳብ አምጥታችሁ ማህበረሰቡን ሰብስባችሁ የማህበረሰቡ ተወካዮችን ሰብስባችሁ ማናገር እንዴት ይሳናችኋል? ይህ ነገር አድርጉ ስትባሉ ለምንድን ነው ሊሆንበት የሚችልበት አቅጣጫ ኢትዮጵያ ውስጥ እኔ ብኖር ኢትዮጵያ ውስጥ ይህንን ነገር አድርግ ነበር። ወላሂ ነው የምለው። ለምንም ቢሆን ኢኮኖሚ ይፈልጋል፣ ብዙ አቅም ይፈልጋል። ምክንያቱም ሰዎችን መምረጥ ያስፈልጋል። ለነዛ ነገሮች ብዙ እንቅስቃሴዎች ያስፈልጋሉ። ይህንን ሀሳብ የሚቀበሉ ሰዎች ላስተባብር፣ ያንን ለማድረግ አንድ እርምጃ እራመድ ነበር። ሀገር ላይ ቢሆን የጠየቀ እኔ ከቀቤና እንኳ ባረቆም ከመስቀል የጠየቀ ነው የለም ነው ያለኝ እኔ ሀቂቀተን የእያንዳንዱ ወረዳ ኮሚኒኬሽን ጽህፈት ቤቶች ደግሞ ያወጡት መግለጫ ማየት ይቻላል። ስለ ሰላም እየተሰበከ ነው። እኛ ጉራጌ በስራው በሰላሙ በማንነቱ የማይደራደር ህዝብ ነው። ፈጽሞ አይደራደርም። በኢትዮጵያነት ፈጽሞ አይደራደርም። ጉራጌ አይደለም ኢትዮጵያ ዓለም አቀፋዊ ነው። ዓለም አቀፋዊ ነው። ከዛ ደረጃ ሊያወርደው የሚችል ምንም አይደለም። ግን ጥያቄው አሁንም እኔ አደራ ምለው እንደ አንድ አካባቢ ተወላጅ አደራ ምለው ጥያቄ ወዳልሆነ አቅጣጫ ወደ ራሳቸው የግል ፍላጎት ወስደው በማህበረሰብ ውስጥ መበጣበጥ ሊፈጥሩ የሚችሉ ኃይሎች፣ የፖለቲካ ፍላጎት ያላቸው ኃይሎች አንዳንድ ኮሜንቶች የሚሰጡ ኮሜንቶች የሚጻፉ ነገሮች ሳይ እደነግጣለሁ። እውነት ይሄ እኛ አካባቢ ነው እንዲህ ይላል። አሁን ቅድም የሆነ ወንድሜ ላይ ኮሜንት የተሰጠ መንግስት የጉራጌ ክልልነትን የማይመልስ ነገር ከሆነ ከሸኔ ጋር ወግነን የሸኔ መናኸሪያ እናደርጋታለን አይነት ነገር የሚሰጡ ኮሜንቶች አሉ። ተራ ኮሜንቶች አድርገን አንመልከታቸው። ያ ልጅ አስተያየት የሰጠ ሰውዬ የራሱ የግል ፖለቲካ ፍላጎት ያለው ሊሆን ይችላል፣ ተልእኮ ያለው ሊሆን ይችላል፣ በማህበረሰብ ውስጥ ብጥብጥ እንዲፈጠር የሚፈልግ ግለሰብ ሊሆን ይችላል። ግን ያ ማለቱ እንደ ቀልድ ልናየው አይገባም። በአካባቢያችን ላይ ሰው መሞት ከባድ ነው። ከዚህ ጥያቄ ጋር ተያይዞ ማንም ሰው ሲሯሯጥ እንቅፋት እንዲመታው አንፈልግም። ያ እንዳይሆን እስካሁን ነገራቶች የተያዙበት መንገድ አሪፍ ነው፣ ጥሩ ነው። ያ እንዳይሆን አሁንም መሰራት መቻል አለበት። አንዳንዴ ከአንዳንድ አካባቢ ጉራጌ የራሱ የሆነ የትግል ስልት ነው ሊኖረው የሚገባው። የራሱ የሆነ የትግል ሲስተም ነው ሊኖረው የሚገባው። ከሌሎች ቦታ ከትግል ጋር ተያይዞ ኮፒ ፔስት ነው የሚመጡ የትግል ስልቶች ጉራጌን ዋጋ ሊያስከፍሉ ይችላል፣ ማህበረሰባችን ዋጋ ሊያስከፍሉ ይችላል። መጠንቀቅ ያስፈልጋል። እልህ ውስጥ መገባባት አያስፈልግም። ከመንግስትም ኃይል ጋር ቢሆን አሁን ከሰሞኑ የምናየው ሽማግሌ የሚባል ትላልቅ ሰዎችን ነው አይደለም። ይሁን ጉራጌ ችግር ሲኖርበት እንደዛ የሚፈታ የማህበረሰብ ክፍል እኔ አሁን እንደገ እንደ አንድ ግለሰብ የማቀርበው ሀሳብ ያን አይነት ሽማግሌዎች ከሁሉም የማህበረሰብ ክፍል የተውጣጡ እንደዛ አይነት ሽማግሌዎች፣ ወጣቶች፣ ምሁራኖች ሊኖሩ ይገባል። ጉራጌ ችግር ሲመጣ በመንግስታዊም ችግር ይምጣበት የተፈጥሮም ችግር ይምጣበት ፖለቲካውም ችግር ሲመጣበት ፊት ለፊት የሚቆሙት ሽማግሌዎች ናቸው። ሽማግሌዎች በዚህ ነገር ላይ መግባታቸው ጥሩ ነው፣ የሚመሰገን ነው። ሌሎችም ግን መታቀፍ አለባቸው። አሁን ያሉት ሽማግሌዎች ከቀቤናውም ከወለኔውም ከማረቆም ከመስቃን ከሁሉም ጥያቄ አለበት አይደለም።
ልንጠቀም የምንችለው እንደዚህ አይነት አቅጣጫ በሚሄድ ነው የሚለው ነገር እንደ ሽማግሌም እንደ ወጣትም እንደ ሞራልም ሐሳብ እንዲያቀርቡ ለማድረግ ነው። በዛ መልክ ነገራቶች ይሰሩ ግድ የላቸውም። በዛ መልክ ብንሰራ በዛ መልክ ብንንቀሳቀስ ውጤታማ እንሆናለን። ተገፍተናል፣ አልተጠየቅንም፣ ማንም መጥቶ ያናገረን የለም የሚሉ የማህበረሰብ ክፍሎች አሉ። ዝቅ ብሎ ወርዶ እነሱ ማናገር ያስፈልጋል። ወልቂጤ ውስጥ በሚደረግ ብቻ ቡታጀራ ውስጥ በሚደረግ ነገር ብቻ ያ ነገር እልባት ላይ ይደርሳል ብዬ እኔ አላስብም። እንዳንድ ዝም ብዬ እንዳንድ ተራ ነገሮች እንደሚረዳ እንደሚያይ ሰው በዛ መንገድ ብቻ ነገራቶች ወደሚፈለግበት አቅጣጫ ይደርሳሉ የሚል አመለካከት የለኝ። ወልቂጤ ውስጥ የሚጠየቅ ነገር ብቻ ቡታጀራ ላይ የሆነ ነገር ይሳካል ብዬ አላስብም። መሀል አምባ ላይ የሆነ ነገር ይሳካል ብዬ አላስብም። አበሽጌ ላይ፣ ወሸርቤ ላይ የሆነ ነገር ይሳካል ብዬ ከወሸርቤ ከመሀል አምባም ከቡታጀራም ከተለያዩ ቦታ ያሉ የማህበረሰብ ጥያቄዎች የሚያውቁ ወጣቶች፣ ሽማግሌዎች፣ ምሁራኖችን ሰብስቦ ቁጭ አድርጎ ማማከር ወጪው አንድ ጉራጌ ስል ሁሉንም እንደሆነ ወቁ። እኔ ጉራጌ ከዚህ በፊት ስናገረው ነበረ። ትናንትና አንድ ዘከሪያ መሐመድ የሚባል ሰውዬ ጽፎት አይቻለሁ። ጉራጌ የሆን መጠሪያ ነው፣ የማንነት መጠሪያ አይደለም ብዬ ከዚህ በፊት እኔ ስማገጥ አንተ እንደዚህ ምናምን ተብያለሁ። አይደለም፣ ጉራጌ የሆን መጠሪያ ነው፣ የጋራ የበዛ አካባቢ የሚኖሩ ማህበረሰቦች መጠሪያ አድርጌ ነው እኔም ወስደው ሁሉንም ማህበረሰብ ያቀፈ ምክር ቤት ይቋቋም። ጉራጌ ሰራተኛ ነው፣ ለፋተኛ ነው፣ ይታወቃል። ሰላማዊ ሰው ነው፣ ይታወቃል። ሁሉም የትኛውን ቦታ ሰርቶ መብላት የሚኖር ጥሩ ጉሮ መለወጥ የሚፈልግ ማህበረሰብ ነው፣ ባለሀብቶችም ማለት። አሁን እኔ እንደ አንድ ተራ ግለሰብ ለማቀርበው ሀሳብ ከተለያዩ የማህበረሰብ ክፍሎች በዛ ዞን ውስጥ በሚኖሩ ከተለያየ የማህበረሰብ ክፍሎች የተውጣጣ የሽማግሌ የወጣት የምሁራን ምክር ቤት ሊቋቋም የሚችልበትን ነገር ከተመቻቸ ባለሀብቶች በዚህ ነገር ላይ ያግዛሉ ብዬ አስባለሁ። ይህ ነገር ደግሞ የዛ አካባቢ ያለውን ችግር ሊፈታ የሚችል ምክር ቤት ይሆናል ብዬ አስባለሁ። ወደፊትም በዛ ነገር ላይ ቢሰራ ጥሩ ነው ብዬ አስባለሁ። ለልዩነት ይጠቀሙበታል ሰዎች ብዬ ስላሰብኩኝ እንጂ በብዙ አይነት መልኩ እዛ አካባቢ ያለውን ነገር መዘርዘርና ማስረዳት ይቻል ነበር ይችል ነበር። እኔ ስለማውቀው እያንዳንዱ ነገር ስለማውቀው ይህን ያክል የተጋነነ ልዩነት የለም። ጉራጌ ሆኖ ከቀቤን አልተጋባ፣ ከማረቆ አልተጋባ፣ ከመስካን አልተጋባ፣ ጉራጌ ሆኖ በዛ አካባቢ የሚኖረው ማህበረሰብ ያልተጋባ ያልተዋነደ አንድ የለም። ሁሉም የተጋባ የተዋነደ አንድ ደም አንድ ማንነት ያለው ማህበረሰብ ነው። የቋንቋ ልዩነት፣ የፖለቲካ ፍላጎት ልዩነት ሊኖር ይችላል። በአንድ ቤት ውስጥ በእኔ ባለሁበት ቤት ውስጥ የሀሳብና የፖለቲካ ልዩነት ሊኖረን ይችላል። እነዛ ልዩነቶችም ደግሞ ወደ አንድነት ሊመጣ የሚችልበትን አቅጣጫ መቅረጽ ያስፈልጋል። በዛ ነገር ላይ ይሰራ። ወልቂጤ ላይ በሚነገረው ነገር፣ ቡታጀራ ላይ በሚነገረው ነገር ብቻ የሁሉንም ማህበረሰቦችን ጥያቄ መመለስ አይቻልም። ሁሉንም ማህበረሰቦችን ያቀፈ የጋራ ምክር ቤት ይቋቋም። ይህ ነገር መስራት ይቻላል። ስሩበት። በዚህ ነገር ላይ ቀደም እንደነገርኳችሁ የፌዴሬሽን ምክር ቤት አንድ ውሳኔ ላይ ደርሰዋል። ትናንትና ነው መሰለኝ የደረሱት ውሳኔ ምንድን ነው? ይህ ነገር በጣም እየተጠየቀ እየመጣ ያለ ነገር ነው። ሌሎችም ጥያቄዎች ስላሉ በዛ አካባቢ ላይ የህዝባዊ ውሳኔ ይወሰን የሚባል ነው። እኔ የምለው ነገር ወደፊት ሊገባችሁ ይችላል። ምናልባት ከህዝባዊ ውሳኔ በኋላ እውነትም ግራዝማች ያለው ነገር ትክክል ነበረ ብላችሁ የምትሉበት ጊዜ ይመጣል። አንጠራጠርም። በዚህ ህዝቡን እውነትም ሰብስበን ማናገር ነበረብን።
የምትሉበት ጊዜ መጣ። ህዝባዊ ውሳኔ ከተወሰነ በኋላ ነው እኔ የምላችሁ ነገር ሊገባችሁ የሚችለው። የጋራ ህልውና ነው ያለን እዚህ አካባቢ አይደለም። ጉራጌ አካባቢ ጉራጌ ዞን ውስጥ ያሉ የማህበረሰብ ክፍሎች ቀርቶ ከወላይታውም ከሀዲያውም ከስልጤውም ከዛ ዙሪያ ያሉ ማህበረሰቦች ሁሉ የጋራ ህልውና ነው ያለን። ጉራጌ የተጠቀመ ቀሬና መጠቀምበት ጉራጌ የጉራጌ መጠቀም የቀሬና መጠቀም ነው። የቀሬና መጠቀም የወረኔ መጠቀም ነው። የወረኔ መጠቀም የማረቆ መጠቀም የጋራ ህልውና ነው ያለን። የአንዳችን መጠቀም የሁላችንም መጠቀም ነው። የአንዳችን ጉዳት የሁላችንም ጉዳት ነው። ከሁሉም ከሀዲያውም ከወላይታውም ከሁሉም የማህበረሰብ ክፍሎች ጋር የጋራ ተጠቃሚነት ነው ያለን። የጋራ ህልውና ነው ያለን። ያ ሊያስችል በሚችል መሰራት ነገራቶች መሰራት መቻል አለባቸው። ግራውንድ ላይ ወርዶ መሬቱ ላይ ወርዶ ማህበረሰቡ ውስጥ ተወርዶ ያ ነገር መሰራት መቻል አለበት። this is the time ይላሉ ፈረንጆች። ይህንን ነገር መናገስ ያለብኝ ነው። ሁሉም ነገር አልተናገርኩትም፣ ግን ሊሆን የሚችለውን ነገር ቢሆን ጥሩ ውጤት ያመጣል ጥሩ መግባባት ያመጣል ብዬ የማስበውን ሀሳብ ነው ሼር ያደረኳችሁ። እኔ ጉራጌ ክልል አይደለም ሀገር ቢሆን ደስተው አልችልም። ምንም የሚጨምርልኝ ነገር የለም። አቋም እንዳንተ ተረተራ ግለሰብ ግን የሚጨምርልኝ ነገር የለም። የሰጠ እንደ ማህበረሰብ የምንጠቀመው ነገር ይኖራል በእርግጠኛ ነው። ይሄ ተረተረ የለም። ኮብልስቶን የሆነበት ቦታ አስፋልት ይሆናል። ፒስታ የሆነበት ቦታ ኮብልስቶን ይሆናል። ይሄ ተረተረ የለም። አትሊስት በዛ አካባቢ የሚጠየቁ መሰረታዊ ፍላጎቶች ሊሟሉ የሚችሉበት ሁኔታ ሊፈጠር ይችላል ብዬ አስባለሁ። ክላስተሩን ይጎዳል ብዬ አላስብም። ክላስተሩም ይጎዳናል ብዬ አላስብም። እኔ ግን የሆነ ነገር እየተጠየቀ ካለ ደግሞ በዛ ነገር ሞር ተጠቃሚነት ልናገኝ የምንችልበት እድል ሊኖር ስለሚችል ያ እድል ደግሞ እንዳያልፈን ቀሬናውም ማረቆም ወለኔውም ጉራጌውም ሌላውም ያ እድል ደግሞ እንዳልፈው በጋራ መምከር መነጋገር መመካከር መቻል አለበት። እዚህ ነገር ላይ ስሩ። እዛ ኢትዮጵያ ውስጥ ያላችሁ ስፔሻሊ ቦታው ላይ ጥያቄ የሚጠየቅበት ቦታ ላይ ያላችሁ የማህበረሰብ ክፍሎች እዚህ ነገር ላይ ስሩበት። መጓተት መገፋፋትና መናናቅ ኢዝ ናቲንግ። ከሆነበት ቦታ ስባችሁ ያመጣችሁትም የትግል ስት ለዛ ማህበረሰብ አይጠቅመው። ጉራጌ ሰላም ነው። እስካሁን ይጉዱ ጥያቄዎችን እየጠየቀ ያለው በሰላም ነው። ጥያቄው በሰላም መቀጠል መቻል ነው ያለበት። መናናቅ መቆም አለበት። መነቋቋር መዘላለፍ መቆም መቻል አለበት። ፌስቡክ ላይ እውነት ጉራጌን ስለምትወዱ ነው፣ እውነት ወለኔን ስለምትወዱ ነው፣ እውነት ቀሬና ስለምትወዱ፣ እውነት ማረቆ ስለምትወዱ ነው፣ እውነት ሌሎች ስለምትወዱ ነው የምትሰዳደሩት። የኛ መገለጫችን ያ ነው ወይ? አይደለም። የእናንተ መሰዳደብ ለማን ምን ሊጠቅመው ነው? ለምን ልንጠቀም የምንችልበትን ነገር አንመክርም አንነጋገርም? በሰፊ ልብ ሰፊ በሆነ ልብ በንጹህ ሕሊና ልንጠቀም የምንችልበትን ነገር ለምን አንመክርም? ለምንድን ነው የምንናናቀው? ለምንድን ነው የምንሰዳደበው? አንተ እንደዚህ ነው፣ አንተ እንደዚህ ነው። እንዴት የኛ ማህበረሰብን የሚወክሉ አይነት ቃላቶች ስትጠቀሙ ያለው ጥሩ አይደለም። ማንኛውም ግጭቶች መጀመራቸው ቃላት ነው። ከቃላት ውርወራ በኋላ ነው ወደ ግጭት የሚያስገባ። አንድም ሰው እንዲጎዳብን አንፈልግም። በአካባቢያችን ከዚህ በፊት እንተዋደን ተከባብረን እየኖርን ነው። ምንም ያለ ልዩነት ነው የኖር ነው አጥቀለ ያለ ልዩነት ነው የኖር ነው። አሁንም በሚጠየቁ ጥያቄዎች እነዛ ጥያቄዎች ሁላችን ሊያማክል በሚችል የሁላችንም ጥያቄ ሊመልስ በሚችል መልኩ እንዴት ልናስኬዳቸው እንችላለን የሚለው ነገር
ሰክኖ መነጋገር ያስፈልጋል። በልህ ጥሩ አይደለም እንደ አሁን እንደዚህ አድርጉ ጉራጌ በስራው ነው የምናቀውኛ ሲለፋ ሲደክም ነው የምናቀው። አድማ የሚባል ነገር እኔ አይደለም ከት እንደመጣ ማላቀም ይሄንን ነገር ደግሞ ማን ሮን እንደሚያደርጉም እንደሚመራው ማላቀ ጥሩ አይደለም አይጠቅመንም። ጉራጌ ሲሰራ ነው የሚጠቀመው። ስራ ቦታ ዘክተ ይሄንን ጥያቄ እስከመጪ ከእንደዚህ አይነት ነገሮች በጥረ መመራት አለበት። እኔ ስጋት ስላለኝ ነው ስጋት አለኝ ፍርሃት አለኝ። በጥረም ነገራቶች መመራት አለባቸው መሄድ አለባቸው። ምናልባት ካሁን በኋላ በላይፍ ከጉራጌ ወንድሞች ጋራ እኔ ጉራጌ እኔ ሁሉም ነኝ በኢትዮጵያስ ጉራጌ እንዴት ነው ማለት እንደው ሊቅካ አይደለም ለማለት ይከብደኛል። አስለ ነኝ ቀቤናም ነኝ ማረቆም ነኝ ወለኔም ነኝ መስቃንም ነኝ። በኢትዮጵያ ውስጥ ያሉ ማንነቶች ሁሉ የኔ ማንነቶች ናቸው። ግን እንደ ማህበረሰብ ልንጠቀማቸው የሚገቡ ነገሮች ካሉ እያንዳንዱ ማህበረሰብ የኔ ጥቅም አንዱ ነው ሶስት ይሄ ነው ብዬ ብሎ ሲጠይቅ ያ ጥቅሙ ሊከበርለት የሚችልበት መንገድ ሁላችንም ልንሰራበት የሚገባ መንገድ ነው። ከስሜት ከሜ እንውጣ። በተለይ አውሮፓና አሜሪካ ቁጭሩ ነው እንደኔ አረቡ ዓለም ቁጭሩ ነው አጀንዳ እየወረወሩላችሁ የሆነ ነገር እየወረወሩላችሁ ማህበረሰቡን ወደ ግጭት ወደ አልሆነ ነገር ሊከቱ የሚችሉ ሰዎች ሊኖሩ ይችላሉ። ለእነሱ ፎር ናቲንግ እኔ እዚህ ጋር ቁጭዬ ምንም የለውበትም። እዛ ቦታ የሆነ ነገር ይፈጠር እንደሌላው ሰው እንደዚህ ሆነ እንደዚህ ሆነ ምናምን ብዬ ከመጨው ውጪ ለዛ ማህበረሰብ የሚፈይድለት ነገር የለም። ማህበረሰቡ በሆነበት ነገር ግን ተጎጂ ነው። ያ ጉዳት እንዲደርስብን ስለማንፈልግ የትኛውም ሰው የጥፋት መልክ ተቀብሎ ማህበረሰቡ ማስተናገድ መቻል የለበትም። ምናልባት እንደ አሁንም ደግሜ ከቀሬና ወንድሜ ከጉራጌ ወንድሜ ከማረቆ ከመስቃኑ ወንድሞቼ ጋር እንዳራ ለመሆን በዚህ ነገር ላይ በላይ ቪዲዮ ወደፊት ልንመከር እንችላለን። አንድ ሁለት ሶስቱን ተነጋግረናል በዚህ ነገር ላይ መሬት ላይ ወርዶ ሊሰሩ የሚገቡ ነገሮች ስላሉ በዛ ነገር ላይ እንዲሰሩ ለማድረግ ሁላችንም የተቻለን አቅም ኮንትሪቢዩት እናደርጋለን። አገራችን አላህ ሰላም ያድርግልን። አቦ እንዲነ ከተባብነን ሳይሆን በወንድምነት በአንድ ሀገር ልጅነት ብቻ ተዋደንና ተፋቅረን ተከባብረን የምንኖርበት ሀገር አላህ ያድርግልን። ይህ ሁሉ እኔ እንዲነኝ የሚያባብለን ድህነታችን አላህ ደህንነት ከሀገራችን ላይ አላህ ያጥፋልን። ሌላ ነገር አይደለም። እኔ በምኖርበት ሀገር ላይ አንድም የፖለቲካ ጥያቄ አይነሳም። ቢኮዝ ማህበረሰቡ የሚበላው ነገር አያስብም፣ የሚጠጣው ነገር አያስብም፣ የሄድበት ነገር አያስብም። የመሰረተ ልማት ችግር የለበትም። ሁሉ ነገር ስላለ የሚጠይቀው ጥያቄ የለም። የሚጠይቀው ጥያቄ ካለው ነገር የሆነ መኪና ካለው ከዛ መኪና ላይ የተሻለ መኪና ለማግኘት የሆነ ራሱን የሆነ ነገር ውስጥ አስገብቶ ይሰራል እንጂ የፖለቲካ ጥያቄ የላቸው። እኛ ሀገራችን የፖለቲካ የሚሄድ የምናም የጠየረ ምናምን የሚወጣው ከመልማት ከመፈለግ አንጻር ማደግ ከመፈለግ አንጻር የሚጠየቁ ጥያቄ ከድህነት አንጻር የሚጠየቁ ጥያቄ እንደሆነ ነው የምረዳው። አገራችን አላህ ሰላም አድርግ ከድህነት ነቅሎ የድህነት ታሪካችንን ቀይሮ እኛም በስደት ወደ ሀገራችን ተመልሰን በየትኛውም የኢትዮጵያ ክፍል በነጻነት ወጥተን መግባት የምንችል ሰዎች አላህ ያድርገን። ሀገራችን አላህ ሰላም ያድርግልን።